ሰላም ጤና ይስጥልኝ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን ላይ በስልካችሁ ላይ መጠቀም የምትችሏቸውን ለግራፊክ ዲዛይነሮች የሚሆኑ አፕሊኬሽኖችን አሳያችኋለሁ። እነዚህም አፕሊኬሽኖች ኮምፒውተር ላይ ካሉት እንደነ አዶቤ ያሉ ሶፍትዌሮች የሚሰሩትን ስራ በተወሰነ ደረጃ ከቨር ማድረግ ይችላሉ። ከዚህ በተጨማሪም ለግራፊክ ዲዛይን ስራዎቻችሁ የሚሆኑ ኢንስፓይሬሽኖችን እንዲሁም ደግሞ የተለያዩ አሴቶችን በቀላሉ የምታገኙባቸውን አፕሊኬሽኖች አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮንም ላይክ በማድረግ ጀምሩት። አሁን በቀጥታ ወደ ዛሬው ቪዲዮአችን እናልፋለን። መግቢያ ላይ እንደነገርኳችሁ በስልካችሁ ላይ የግራፊክ ዲዛይን ስራዎችን መስራት የሚያስችላችሁን ምርጥ አፕሊኬሽኖች አሳያችኋለሁ። እነዚህንም አፕሊኬሽኖች ከፕሌይ ስቶር ላይ በማውረድ ወይም ደግሞ ፕሪሚየም ቨርዥናቸውን ከኔ ቴሌግራም ቻናል ላይ በማውረድ መጠቀም ትችላላችሁ። በመጀመሪያ የምንመለከተው አፕሊኬሽን ቬክተር ኢንክ ይባላል። ይህ አፕሊኬሽን ከአዶቤ ፎቶሾፕ የሚለየው በስልክ ላይ መሆኑ ብቻ ነው እንጂ ኦልሞስት አብዛኞቹን የአዶቤ ፎቶሾፕ ላይ የሚገኙ ፊቸሮችን ያካትታል። ከነዚህም ፊቸሮች መካከል እንደነ ፔን ቱል፣ ብረሽ ቱል እንዲሁም ደግሞ ሌሎች በጣም አሪፍ የሆኑ ፊቸሮችን ያካተተ ነው። በዚህ አፕሊኬሽን ላይ አዲስ ፕሮጀክት ክሬት ስታደርጉም እዚህ ጋር የምትመለከቷቸውን ቱሎች በመጠቀም የምትፈልጉት አይነት የግራፊክ ዲዛይን ስራ መስራት ትችላላችሁ። የምትፈልጉትን ዲዛይን ሰርታችሁ ከጨረሳችሁ በኋላም ያንን ስራ ወደ ጋላሪያችሁ ሴቭ በማድረግ ለምትፈልጉት ፐርፐዝ መጠቀም ትችላላችሁ ማለት ነው። በቀጣይ የምንመለከተው አፕሊኬሽን ኮለርስ ይባላል። ይህም አፕሊኬሽን ለተለያዩ የግራፊክ ዲዛይን ስራዎቻችሁ ተስማሚ የሆኑ የከለር ፓሌቶችን ያዘጋጅላችኋል። ከታች የሚገኘውን ጄኔሬት የሚለውን በተን ክሊክ ስታደርጉ ራንደምሊ የተለያዩ ከለር ፓሌቶችን ጄኔሬት ያደርግላችኋል። ራንደምሊ ጄኔሬት ከማድረግ በተጨማሪም የተለያዩ ከለር ስኪሞችን ጠብቆ ጄኔሬት እንዲያደርግ ማድረግ ትችላላችሁ። የወደዳችሁትንም የከለር ፓሌት ሴቭ በማድረግ ወይም ደግሞ ሄክስ ኮዱን ኮፒ አድርጋችሁ የዲዛይን ስራዎቻችሁ ላይ መጠቀም ትችላላችሁ። ትሬንዲንግ ወይም ደግሞ ፖፑላር የሆኑ የከለር ፓሌቶችን ማግኘት ከፈለጋችሁ ደግሞ ኤክስፕሎር የሚለው ሴክሽን ውስጥ በመምጣት ማግኘት ትችላላችሁ። በመቀጠል የምንመለከተው አፕሊኬሽን ደግሞ ሪል ስኬች ይባላል። ለምሳሌ ያክል አንድ ሎጎ መስራት ፈልጋችሁ እንበል። ሎጎውን ለመስራት የሚያስችላችሁ ኢንስፓይሬሽን አግኝታችሁ ወይም ደግሞ ሀሳቡ መጥቶላችሁ ነገር ግን ያንን አይዲያ ወደ ወረቀት ላይ ስኬች ማድረግ የሚከብዳችሁ ከሆነ ይህን አፕሊኬሽን መጠቀም ትችላላችሁ። የምትፈልጉትን የግራፊክ ዲዛይን ስራ ወይም ደግሞ የተለያዩ አርቶችን ፎቶ በማንሳት ወይም ደግሞ ከጋላሪያችሁ ላይ በመምረጥ እዚህ ጋር በምትመለከቱት መልኩ ትሬስ ማድረግ ትችላላችሁ ማለት ነው። ከዚህ በተጨማሪም ሌሎች በጣም አሪፍ የሆኑ ፊቸሮች ስላሉት እነሱንም ለምትፈልጉት ፐርፐዝ መጠቀም ትችላላችሁ ማለት ነው። በመቀጠል የምንመለከተው አፕሊኬሽንም ፍሪፒክ ይባላል። በዚህ አፕሊኬሽን ላይ በጣም ሃይ ኳሊቲ ያላቸውና ለግራፊክ ዲዛይን ስራዎቻችሁ ተስማሚ የሆኑ የተለያዩ አሴቶችን በቀላሉ ማግኘት ትችላላችሁ። ከነዚህም ፖፑላር ከሆኑ አሴቶች መካከል እንደነ አይከን፣ ቬክተር፣ ፎቶ፣ ቪዲዮ እንዲሁም ሌሎችንም በቀላሉ አክሰስ ማድረግ ትችላላችሁ። ከዚህ በተጨማሪም የምትፈልጉትን አይነት አሴት እዚህ ሰርች ባር ጋር በመምጣት ሰርች አድርጋችሁ የሚስማማችሁን አይታችሁ ዳውንሎድ ማድረግ ትችላላችሁ። በመቀጠል የምንመለከተው አፕሊኬሽን ደግሞ ስቶክ ኢሜጅ ይባላል። ይህ አፕሊኬሽን በፊት ካሳያችሁ ፍሪፒክ ከተሰኘው አፕሊኬሽን ጋር ተመሳሳይነት አላቸው። ነገር ግን ልዩነታቸው በዚህ አፕሊኬሽን ላይ የምታገኛቸው አሴቶች በሙሉ ኤአይ ጀነሬትድ ናቸው። ይህም አፕሊኬሽን የተለያዩ ዋልፔፐሮችን፣ ስቶክ ኢሜጅ፣ ኢሉስትሬሽን፣ ፖስተር፣ ሎጎ እንዲሁም ሞባይል አካውንቶችን ጀነሬት ያደርግላችኋል። እናንተም እንደየምርጫችሁ ጀነሬት የሚለው ሴክሽን ውስጥ ከመጣችሁ በኋላ እዚህ ጋር የምትመለከቱት የኢንፑት ፊልድ ውስጥ ፕሮምፕታችሁን ታስገባላችሁ። ፕሮምፕታችሁን ካስገባችሁ በኋላ የአርቲፊሻል ኢንተሊጀንሱ ጀነሬት እንዲያደርግላችሁ የምትፈልጉትን ኢሜጅ አይነት ከነዚህ መሃል ትመርጡለታላችሁ። በመጨረሻውን ጀነሬት የሚደረገውን ኢሜጅ ቪዙዋሊሽኑን ፖርትሬት፣ ላንድስኬፕ ወይም ደግሞ ስኩዌር ካደረጋችሁት በኋላ ከታች የሚገኘውን ጀነሬት የሚለውን በተን ክሊክ በማድረግ እስኪጨርስ ትጠብቁታላችሁ። በመጨረሻው እንግዲህ ሪዛልቱ ይህንን ይመስላል። እናንተም የአርቲፊሻል ኢንተሊጀንስ በመጠቀም አሁን ባያችሁት መልኩ የምትፈልጉት አይነት ፎቶ ጀነሬት ማድረግ ትችላላችሁ ማለት ነው። በቀጣይ የምንመለከተው አፕሊኬሽን ዲዛይነር ይባላል። በዚህ አፕሊኬሽን ላይ በጣም ብዙ ቁጥር ያላቸውን የግራፊክ ዲዛይን ቴምፕሌቶችን በቀላሉ ማግኘት ትችላላችሁ። ከነዚህም ቴምፕሌቶች መካከል የተለያዩ ፖስተሮች፣ ካርዶች፣ ኢቭን የሲቪዎች እና የሪዚዩሜዎችም ቴምፕሌት አለው። በአጠቃላይ በጣም ብዙ አይነት ቴምፕሌቶች ስላሉት ከነዚህ መሃል አንዱን መርጣችሁ ፕሮጀክት ክሬት በማድረግ መስራት ትችላላችሁ ማለት ነው። በመቀጠል የምንመለከተው አፕሊኬሽን ደግሞ ዴይሊ አርት ይባላል። በዚህ አፕሊኬሽን ላይ የተለያዩ የጥበብ ስራዎችን እንዲሁም ደግሞ ሂስትሪዎቻቸውን ዲስከቨር ማድረግ ትችላላችሁ። ይህንን አፕሊኬሽን የማሳያችሁበት ምክንያት ለወደፊት የምትሰሯቸውን ፕሮጀክቶች ከዲዛይን ወይም ከአርት በተጨማሪ ከተለያዩ ሂስትሪዎች ወይም ደግሞ ታሪኮች ኢንስፓይሬሽን ብትወስዱ ለእናንተ ስለሚጠቅማችሁ ነው። በዚህ አፕሊኬሽን ላይ ዴይሊ ከሚያመጣላችሁ የአርት ስራዎች በተጨማሪ እናንተ የምትፈልጉትን ሰርች በማድረግ እውቀታቸውን ማዳበር ትችላላችሁ። በመጨረሻም የምንመለከተው አፕሊኬሽን ደግሞ ድሪብል ይባላል።
በዓለማችን ላይ ከሚገኙ በጣም አሪፍ የግራፊክ ዲዛይን ኢንስፓይሬሽኖችን ከምታገኙባቸው ፕላትፎርሞች መካከል አንዱ ነው። የተለያዩ ዲዛይኖችን ከማግኘት በተጨማሪም እናንተም የራሳችሁን ዲዛይን በዚህ ፕላትፎርም ላይ ፖስት በማድረግ የተለያዩ ክላይንቶችን ወይም ደግሞ አሰሪዎችን ማግኘት ትችላላችሁ። እዚህ ኮርነር ላይ ያለው የኢንፑት ፊልድ ጋር በመሄድ የምትፈልጉትን አይነት የግራፊክ ዲዛይን ስራ ሰርች ማድረግ ትችላላችሁ። አፕሊኬሽኑን ከሚያመጣላችሁ ሪዛልቶች መካከል የምትፈልጉትን መርጣችሁ ቀጣይ ለምትሰሩት የግራፊክ ዲዛይን ስራዎቻችሁ እንደ ኢንስፓይሬሽን መጠቀም ትችላላችሁ ማለት ነው። አፕሊኬሽኑን እየተጠቀማችሁ በመሃል ማስታወቂያ እየመጣ የሚያስቸግራችሁ ከሆነ ዌብሳይታቸውን እንደ አማራጭ መጠቀም ትችላላችሁ ማለት ነው። ቤተሰቦች እንግዲህ ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስል ነበረ። በቀጣይ በአሪፍ እና አስተማሪ በሆነ ኮንተንት እስከምንገናኝ ድረስ መልካም ጊዜ ሁላችሁ ቸር ያቆየን።